solid is to be extracted from a feed having a flow rate of 300 kg per hour, which is composed of 30% A or solute and 70% of carrier C. 70%ቱ ካሪየር ነው፣ 30%ቱ ሶሊድ ነው። 300 ኪሎ ግራም ፐር አወር ፍሎ ሬት ያለው ፊድ ነው ያለን። ሶ ኤክስትራክቲንግ ሶልቨንታችን ደግሞ 100 ኪሎ ግራም ፐር አወር ፍሎ ሬት አለው ማለት ነው። ስለዚህ ዲተርማይን አድርጉ የተባልነው ኤክስትራክት እና ራፊኔት ኮምፖዚሽን እንዲሁም ፍሎ ሬት ነው ማለት ነው የተጠየቅነው። ሶ ተርናሪ ዲያግራሙ ተሰጥቶናል። ከዚህ ላይ ዲተርማይን ማድረግ እንዳለብን እናያለን ማለት ነው። ይሄ ነው ኤግዚት እና ኢንሌት ስትሪማችን ይሄን ይመስላል። ኮምፖዚሽን እና ፍሎ ሬትን ነው ዲተርማይን እንድናደርግ የተጠየቅነው፣ እንሰራለን ማለት ነው። ሶ ምንድነው የምናደርገው የተጠየቅነው የራፊኔት እና ኤክስትራክት ኮምፖዚሽን እንዲሁም ፍሎ ሬት ነው። ሶ እሱን ለማግኘት ልክ የመጀመሪያው ስቴፓችን የሚሆነው ሚክሲንግ ፖይንት ማግኘት ነው። ከሚክሲንግ ፖይንት ደግሞ ቀጥታ በታይ ላይን ተጠቅመን ዲተርማይን ማድረግ እንችላለን ማለት ነው ኤክስትራክት እና ራፊኔታችንን። ሶ የመጀመሪያው ስቴፕ የሚሆነው ሚክሲንግ ፖይንት ማግኘት ነው። እሱን ለማግኘት ደግሞ ፊድ ፖይንት ያስፈልገናል። እሱን ሎኬት ማድረግ አለብን ማለት ነው። ሶ ፊድ ፖይንት ምንድነው የተሰጠን 0.3 ኢን ኤ እና 0.7 ኢን ሲ ነው እንደ ካሪየር። ሶ 30%ቱ የፊዳችን ሶሊዩት ነው። ሶ 30% ሎኬት ማድረግ ነው ማለት ነው። ሶ ይሄ እንደምታዩት ምንም አይነት ሶልቨንት የለውም፣ ፒውር ነው። ሶ ሶልቨንቱ 0 በሚሆንበት ላይን ላይ ያርፋል ማለት ነው። ይሄ ፖይንት ሶልቨንቱ ደግሞ 0 የሚሆነው በላይን ኤሲ ላይ ነው ማለት ነው። ሶ እንደነገርኳችሁ ከ0 ወደ 100% ነው ከእያንዳንዱ ሳይድ ወደ እያንዳንዱ ኢንድ ፖይንት የሚሄደው። ሶ በዚህ ላይ እንደሚያልፍ እርግጠኛ መሆን እንችላለን። ሶ 30% ኤ ማለት እዚህ ጋር 0 ነበር፣ እዚህ ጋር 20 ነበር፣ እዚህ ጋር 40 ነበር። ሶ በ20 እና በ40 መሀል ላይ ማለት ነው ሚድ ፖይንት ኦልሞስት እዚህ አካባቢ ማለት ነው ፊድ ፖይንታችን ይሆናል ማለት ነው። የካሪየሩን ለማግኘት ቀላል ነው። ያው እዚህ ጋር እንደሚሆን እርግጠኛ መሆን ትችላላችሁ። ካሪየር እዚህ ጋር 100% አለን፣ ወደ ታች እየቀነሰ ይሄዳል ወይም ወደ ላይ ወደ 100% እየጨመረ ይሄዳል ማለት ነው። ሶ እዚህ ጋር 80% አለን፣ እዚህ ጋር 60% ይኖራል ማለት ነው። 180 ወይም ይሄኛው ማለት ነው እዚህ ጋር የተጻፈው ይሄ ካሪየር ነው 80 60። ሶ በ60 እና በ80 መካከል ላይ ነው ማለት ነው። አት ሚድ ፖይንት 70% እዚህ ጋር ይሆናል ማለት ነው። ይሄ 70% ካሪየር ነው የሚያሳየን። ሶ ስኬች እናደርጋለን ማለት ነው በቀጥታ ላይን ኤፍኤስ። ሶ ሚክሲንግ ፖይንታችን በዚህ ላይ እንደሚያልፍ ከስትሬት ላይን ኢኩዌሽኑ አግኝተናል ወይም አውቀናል። ሶ የት ላይ እንደሆነ ነው የማናውቀው። የት ላይ እንደሆነ ለማወቅ ከሶስቱ ኮምፖነንት የአንዱን ኮምፖዚሽን ማወቅ በቂ ይሆናል ማለት ነው። ሶ የዛን ኮምፖነንት ኮምፖዚሽን እና የላይን ኤስኤፍን ኢንተርሴክሽን መውሰድ ስለምንችል ማለት ነው። ሶ ሶሊዩት ብንሰራ የሶሊዩት ኮምፖዚሽን ሚክስቸራችን ላይ ሶሊዩት በአጠቃላይ አማውንቱ ስንት ነው? 0.3 ታይምስ 300 ኪሎ ግራም ፐር አወር ኦፍ በፊድ አለን which will be 90 ኪሎ ግራም ፐር አወር ይሆናል። ሶ ቶታል አማውንት ኦፍ ደ ሚክስቸር ደግሞ 100 ኪሎ ግራም ፐር አወር ኦፍ ሶልቨንት ፕላስ 300 ኪሎ ግራም ፐር አወር ኦፍ ፊድ which is 400 ኪሎ ግራም ፐር አወር እናገኛለን ማለት ነው። ሶ ኮምፖዚሽኑን ለማወቅ the composition of A at M at the mixture will be 90 ኪሎ ግራም ፐር አወር over 400 ኪሎ ግራም ፐር አወር እናገኛለን ማለት ነው። ሶ which will be 0.225 or q2.5% እናገኛለን ማለት ነው። ሶ 22.5% ማለት 20 እዚህ ጋር አለን፣ እዚህ ጋር 30 የፊድ ፖይንታችንን አግኝተናል 0.3። ሶ ከዚህ እስከዚህ ላይ እንላለው 1/4ኛውን ማለት ነው 22.5 ማለት የዚህን ዲስታንስ 1/4ኛ 2.5% ነው ከ20 ከፍ የምንለው ማለት ነው። ሶ ኦልሞስት እዚህ አካባቢ ማለት ነው። ሶ ስትሬት ላይን ኢኩዌሽን ስትሬት ላይን በስኬች ብናደርግ ከዚህ ፖይንት ላይ ሚክሲንግ ፖይንታችንን ማግኘት እንችላለን ማለት ነው። ሶ ይሄ ይሆናል ማለት ነው። ይሄ 22.5% ኤ ማለት ነው። ሶ በዚህ ላይ ላይን ስኬች ብታደርጉ የዚህ ላይን እና የላይን ኤፍኤስ ኢንተርሴክሽን ሚክሲንግ ፖይንት ይሆናል ማለት ነው። ኤም እናገኛለን። ሶ ከዚህ በኋላ ኤክስትራክት እና ራፊኔት ዲተርማይን ለማድረግ ሁለት ነገር ያስፈልገናል ማለት ነው። የመጀመሪያው ከሲንግል ስቴጅ ነው የሚወጡት። ሶ ኢንኢኩሊብረም እንደሆኑ ማወቅ እንችላለን ማለት ነው። ምክንያቱም እያንዳንዱ ኤክስትራክት እና ራፊኔት ከእያንዳንዱ ስቴጅ ሲወጣ ኢንኢኩሊብረም ነው ብለናል። ሶ ከአንድ ስቴጅ ነው፣ ሲንግል ስቴጅ ነው። ሶ ከአንድ ስቴጅ ነው የሚወጡት፣ ኢንኢኩሊብረም ናቸው። ኢንኢኩሊብረም ከሆኑ ደግሞ በታይ ላይን ጆይን መሆን ይችላሉ።
ሌላኛው ደግሞ ስትሬት ላይን ኢኩዌሽን ስንሰራ ለኢ እና ለአርም ተመሳሳይ ኢኩዌሽን ብንሰራ ተመሳሳይ ስትሬት ላይን ኢኩዌሽን ይመጣል ብለናል። ሶ በኢ እና በአር መካከል አንድ ላይን ብንሰራ ሚክሲንግ ፖይንታችን በዛ ላይን ላይ ያዘው ያልፋል ብለናል። ሶ በኤም ላይ የሚያልፍ ታይ ላይን መሳል ነው ማለት ነው። ቀጣ ኔክስት ስራችን ታይ ላይኖች እንዴት እንደሚሳል መጨረሻ ላይ ያሳያቸዋለሁ። ለአሁኑ በአፕሮክሲሜሽን እንሰራለን ማለት ነው። ሶ አፕሮክሲሜሽን ታይ ላይኖች ወደ አንድ አቅጣጫ ነው ስሎፓቸውን እየጨመሩ የሚሄዱት። ኢን ዚስ ኬዝ ኔጌቲቭ ስሎፕ አለው ታይ ላይኖቹ እንደምታዩቸው። ሶ ኔጌቲቭ ስሎፕ ወደዚህ ስንሄድ እየጨመረ ነው የሚሄደው። ይህንን ታይ ላይኖችን አካሄዳቸውን የሚገልጽልን የፕሌት ፖይንታችን አቀማመጥ ይሆናል ማለት ነው። ፕሌት ፖይንት እዚህ ጋር ቢሆን ለምሳሌ ፖዚቲቭ ኢንክላይኔሽን ይኖራቸው ነበር ማለት ነው። ሶ በዚህ ላይ ታይ ላይን ስናሰምር አፕሮክሲሜትሊ በሚክሲንግ ፖይንታችን ላይ የሚያልፍ ይሄ ታይ ላይን ይሆናል። ሶ ራፊኔት እና ኤክስትራክት እዚህ እና እዚህ ጋር አለ። የት ላይ መሆኑን ለማወቅ የሶልቨንት እና የካሪየር ፖዚሽን ማወቅ አስፈላጊ ይሆናል። በካሪየር ሳይድ ያለው ራፊኔት ይሆናል። ኢን ዚስ ኬዝ አር እዚህ ጋር ይሆናል ማለት ነው። በሶልቨንት ሳይድ ያለው ደግሞ ኤክስትራክት ይሆናል። ምክንያቱም ኤክስትራክቱ ሶልቨንት ሪች ነው፣ ራፊኔቱ ደግሞ ካሪየር ሪች ስለሆነ ማለት ነው። ሶ ኮምፖዚሽን ዲተርማይን ለማድረግ ቀጥታ ማንበብ እንችላለን። ለምሳሌ ኤክስትራክትን እንስራ። የሲን ኮምፖዚሽን ለማወቅ ለላይን ኤኤስ ፓራሌል ላይን መስራት ይኖርብናል ማለት ነው። ባንሰራም እንዲሁም ማየት እንችላለን። እንደዚህ አድርገን በኢ ላይ የሚያልፍ ማለት ነው። ሶ ይህን ስናይ ካሪየር እዚህ ጋር 0 ነበር፣ እዚህ ጋር 20% ካሪየር አለን። በ20 እና በ0 መካከል ኦልሞስት አት ሚድ ፖይንት ማለት ነው። ይህን ላይን ብትሰሩት አት ሚድ ፖይንት ነው የሚያልፈው። ሶ 0.1 ወይም 10% ለካሪየር ይይዛል ማለት ነው። ኤክስትራክታችን ኢ which is 0.1 ኢን ሲ ኤንድ የሶሉታችንን ለማግኘት ደግሞ ለላይን ኤስሲ ፓራሌል ላይን መስራት እንችላለን ማለት ነው። በኢ ላይ የሚያልፍ ይህንን ስትሰሩ ኤ ላይን ይሆናል ማለት ነው። ኤ ላይን ደግሞ ስናይ እዚህ ጋር 0 ነበር ኤ፣ እዚህ ጋር 20 አለን፣ እዚህ ጋር 40 አለን። በ20 እና በ40 መካከል ኦልሞስት ወደ 40 የተጠጋ 38% አካባቢ ማለት ነው። 0.38 ኢን ኤ ማለት ነው። የሶልቨንት ለማግኘት ደግሞ ለላይን ኤሲ ፓራሌል ላይን በኢ ላይ የሚያልፍ መስራት ማለት ነው። እንዲሁ አይጣ እንደዚህ አድርጋችሁም ቼክ ማድረግ ትችላላችሁ። ግልጽ እንዲሆን ነው የማሰምረው። እዚህ አካባቢ ይሆናል ማለት ነው። ኦብቪየስሊ እዚህ ጋር 0 አለን፣ 20 40 60 በ40 እና በ60 መካከል ሚድ ፖይንት ኦልሞስት እዚህ አካባቢ ነው የሚሆነው። ወደ 60 ያልፋል ማለት ነው። በ50 እና በ60 መካከል እንደሆነ ካወቅ ኦልሞስት በ50 እና በ60 መካከል እንደሆነ እናውቃለን። ስለዚህ ኮምፖዚሽኑ ደግሞ አንድ መምጣት ስላለበት ሁለቱን ከሰራቸው በኋላ ከአንድ ላይ መቀነስ ይኖርባቸዋል ለካልኩሌሽን ሴፍቲ ማለት ነው። 0.52 ሶልቨንት ይሆናል ማለት ነው። የራፊኔቱንም በተመሳሳይ መንገድ እንሰራለን። ለሲ ስንፈልግ ራፊኔት እዚህ ጋር ነው ኦልሞስት በ80 እና በ100 መካከል ማለት ነው። ለኤ ስንሰራ ደግሞ በ0 እና በ20 መካከል ነው ራፊኔታችን ያለው። ለሶልቨንት ስንሰራ ደግሞ በ0 እና በ20 መካከል በተመሳሳይ መንገድ አለ። ሶ የራፊኔቱን ስትሰሩ ደግሞ 0.86 ኢን ሲ 86% ማለት ነው። ግልጽ ነው። ካሪየር ሪች ነው ራፊኔቱ። 0.1 ኢን ኤ ኤንድ 0.045 ሶልቨንት ብዙ አይኖርም ማለት ነው። እንደምንጠብቀው ራፊኔት ላይ ኤክስትራክት ላይ ነው ብዙ ሶልቨንት የምናገኘው። ሶ ኮምፖዚሽኑ ይሄ ይሆናል ማለት ነው። ሶ ሌላው ፍሎሬታቸውን ዴተርማይን ማድረግ ነው። ፍሎሬታቸውን ዴተርማይን ለማድረግ እሱን ዴተርማይን ለማድረግ ቶታል ማስ ባላንስ መስራት አስፈላጊ ነው ማለት ነው። ሶ ኤክስትራክት ፕላስ ራፊኔት which is ሚክስቸር which is ኤፍ ፕላስ ኤስ ብለናል። ሶ ኢን ዚስ ኬዝ ኤክስትራክቱ ላይ ያለን ኮምፖዚሽን አለን። ሶ ለካሪየር ባላንስ ብንሰራ ባላንስ 3 አይነት ባላንስ አለን። ሶልቨንት፣ ሶሊዩት ወይም ካሪየር ከሶስቱ ሁለቱን ተጠቅመን ሳይመልታኒየስ ኢኩዌሽን መስራት ነው። ሶ ካሪየር ባላንስ ብንሰራ ካሪየር ኤክስትራክታችን ላይ ያለ ካሪየር 0.1 ታይምስ ኢ ፕላስ ራፊኔት ላይ ያለ 0.86 ታይምስ ፓይ አር which is the total ካሪየር አማውንት ደግሞ 300 ኪሎ ግራም ፐር አወር ፊድ አለን። 90 የሶሊዩት አግኝተናል። 300 ሲቀነስ 90 210 ኪሎ ግራም ፐር አወር ኦፍ ካሪየር አለን ማለት ነው። ለሶልቨንት ባላንስ ብትሰሩ ደግሞ ኤስ ባላንስ ኤክስትራክት ላይ 0.52 ኢ ፕላስ ራፊኔት ላይ 0.045
R which will be ቶታል ሶልቨንት አማውንት ተሰጥቶናል 100 ኪሎግራም ፐር ሀወር ይሆናል ማለት ነው። ሶ እነዚህን ሁለት ኢኩዌሽኖች በሳይመልታኔስ ኦር ደግሞ በሰብስቲቱሽን መስራት ትችላላችሁ። ይሄ 400 አግኝተናል እዚህ ጋር። ሶ ከዚህ ኢ which is 400 ማይነስ አር ማድረግ እንችላለን። ይሄን ኢኩዌሽን ሰብስቲቱት አድርገን እያንዳንዱ ላይ መስራት እንችላለን። ሰብስቲቱት ስታደርጉ የተለያየ መልስ ሊመጥ ይችላል። አፕሮክሲሜሽን ስለተጠቀም ቫሪዬሽን ይኖራል። ሶ አቬሬጅን መውሰድ ይኖርባቸዋል ማለት ነው። ወይም በሳይመልታኔስ ቀጥታ በሳይመልታኔስ መንገድ ሶልቭ ማድረግ ትችላላችሁ። እኔ ሳይመልታኔስ ኢኩዌሽን ተጠቅሜ ሳይመልታኔስ ሜተድን ተጠቅሜ ሰርቻለሁ። ሶ ኢ ዊል ቢ 176.2 ኪሎግራም ፐር ሀወር ኤንድ ራፊኔት አር 2 to 3.8 ኪሎግራም ፐር ሀወር እናገኛለን ማለት ነው። ሶ በዚህ መንገድ ዴተርማይን ማድረግ ትችላላችሁ። ታይላይኖችን ለመሳል ፕሮሲጀር አለው። በዚህ ኬዝ አፕሮክሲሜሽን መስራት በቂ ነው። ግን ለማወቅ ከፈለጋችሁ ምናምን this Thailand exactly we need the curve which is known to be the conjugate curve. Okay, so this conjugate curve can be drawn from several parallel lines which are drawn from each endpoints of every tie line. Okay, so we have 4 tie lines here given. So let's start. So for these endpoints of these tie lines on the left sides of the plate point L, we have to draw a parallel line which is parallel to the opposite side of this endpoints, which is line AC. Okay, so let's start with this. The parallel line which passes through these endpoints of the first tie line, which is parallel to the line AC, will be this one. And for the second tie line, we will have a parallel line, this one. And for the third tie line, we will have this one. And for the fourth one, we will have this parallel line. Okay, for these endpoints of the tie line, we have to draw the line which is parallel to the line AB, which is in opposite to this endpoint is relative to this plate point. Okay, so we're going to draw these tie lines which are parallel to the line AC. Okay, sorry, AB. Okay, for this tie line we will have this one, and for this one we will have this one, and for this one this will be the parallel line, and for this one this will be the parallel line. Okay, so after this we have to take the intersection point of these 2 parallel lines for every tie line. Okay, for this tie line, for example, we have the intersection here, and for this tie, the second tie line will have this intersection, and for the third one, for the third tie line we will have the intersection here, and for the fourth one we will have here. Okay, so our conjugate curve will be this one, which pass through these all intersection points. Okay, so once we determine our conjugate curve, we can draw any tie line exactly from everywhere, any point on our binodal curve. Okay, for example, let's do the tie line. Let's draw the tie line that passes through this point P. Okay, first of all, it is on the left side of the plate point, so we have to draw the parallel line which is parallel to AC until it intersects this conjugate curve. Okay, so I'm gonna draw this, and I will have this intersection point. Okay, so once I have this intersection point, I'll draw another parallel line which is parallel to line AB. Okay, on the opposite side of the plate point. So I have here the intersection, so I'm gonna draw parallel line which is parallel to the line AB, which is opposite to these endpoints of the tie line relative to the plate point. Okay, so I have drawn this one, so this will be the other endpoints of our tie line. So we can draw these tie lines exactly by using this procedure. Okay, for real approximation will be pretty good. ከዚህ እንደምናየው ሲንግል ስቴጅ ላይ በቀላሉ ሚክሲንግ ፖይንታችንን አንዴ ካገኘን
ሌሎችም ፓራሜትሮች ኤክስትራክት ኤንድ ራፊኔት ፖዚሽናቸውን ባይኖራል ከርብ ላይ እንዲሁም እያንዳንዱ ፍሎ ሬታቸውን በቀላሉ ዲተርማይን ማድረግ እንችላለን። መልቲ ስቴጅ ላይ ስንመጣ ደግሞ የተለየ ነው የሚሆነው ከዚህ ምክንያቱም ብዙ ስቴጅ አለን። ሶ ለእነዚህ ሁሉ ስቴጆች አንድ ኮመን የሆነ ነገር ያስፈልጋል ማለት ነው ሁሉንም ነገር ለመስራት። ሶ ይሄ ኮመን የሆነ ነገር ለሁሉም ስቴጆች ዘ ዲፈረንስ ኢን ፍሎስ ይባላል። ሶ እሱ ኦፕሬቲንግ ፖይንት ይሆነናል ማለት ነው። ሶ እሱን ካገኘን አንዴ ሁሉንም ፓራሜትሮች ዲተርማይን ማድረግ እንችላለን ማለት ነው መልቲ ስቴጅ ሊኩዊድ ኤክስትራክሽን ላይ። በቀጣይ ቪዲዮአችን የምናየው ነው የሚሆነው። በቪዲዮ ላይ ያላችሁን አስተያየት በተለይ ስለ ኮንተንቱ ያላችሁን አስተያየት ጽፉልኝ፣ ደስ ይለኛል። ሼር፣ ላይክ፣ ሰብስክራይብ እንዳትረሱ ከተመቻችሁ።